አብዱልሐሚድ እንደምን አለ? እንዴት ዋልክ? እንኳን ደህና መጣ። እንኳን ደህና ቆየ። አብዱልሐሚድ መንሱር ይባላል። ዛሬ ምንድነው የምታሳየን? የሞሎኖግ ነው የአበባው መላኩ ማህበረሰቡ በፈጠረበት አንድምታ እውነት ነው ተብሎ በቃ እብድ ነህ ብለው አሳምነውት የእብድ ማረግ ሰጥተውት ምስኪን አፍቃሪ ነው ብቻ ምስኪን አፍቃሪ አንጀትን በላው ጥሩ ነው አንጀትን ከበላው እስቲ የኛንም አንጀት እንዲበላው አድርገህ በሁለት ደቂቃ ቆንጆ አድርገህ አቅርበው። እሺ ሰማይ ይናገራል በደመና ቃል ጨረቃ ከዋክብት ይመሰክራሉ ባያሌ ቀንና ባያሌ ሌሊቶች ስላንቺ ያዜምኩትን የፍቅርን ዜማ ጠንቅቀው ያውቃሉ። 9 ዓመት ሞላው በአንድምታ ይላሉ ኮረብቶች እንደሰው ያንሾካሹካሉ። ስለ ፍቅሬ ጽናት ሽማግሌው አርኮ ከአርባሽ ዛፎች ጋር ህዝቡ ነው እያሉ አብረው ይወጋሉ። ያው ሰማይ በተመስጦት ሲቆዝም ቆይቶ ይኸው ተናገረ በደመና ቃሉ ጨረቃ ከዋክብት እኛም እንናገር እንመስክራለን። ለምን እንደሆነ ታውቂያለሽ? ባያሌ ቀንና ባያሌ ሌሊቶች ስላንቺ ያዜምኩትን የፍቅርን ዜማ ጠንቅቀው ያውቃሉ። 9 ዓመት ሞላው የመከራው ጅረት እንደተጋደመ ሰዓትና ወራት ቀናቱን ታመ 9 ዓመት ሞላው ብሎ ይጮኻሉ። 9 ክረምትና 9 በጎችን ለመሻገር ቆመ። በሆኔም በህልሜም አንቺን ሳሰላስል ትዝታሽ ሞገዱ እየተሰጠሰኝ እኔ እየጨጠንኩኝ ስላንቺ ያዜማለሁ ይደላኝ። ምን ጠፍቶኝ አውቃለሁ? ያንቺን የእግር ዱካ ካላፊ መሃል ላይ ይቻውቃለሁ። ከለታት አንድ ቀን የረገጥሻቸውን የእግሮችሽን ዳና አገኝ እንደው ብዬ አቀርቅራለሁ። እሺ ታውጋዞ በደንብ አቅም አለ። ጌታዬ እንደው ከተሰለፉበት ጦርነት አይመልሳቸው። በስልጣን ላይ ያለውም ዘውድ አሜሪካ ላይ ይሁንበት። ተሰዶ ሄደውንም ድጋሚ ወደ ቴምዝ አይመልሰው። እኔ ከከተማዬ በውርደት ስባረር አውጥተው ሲጥሉኝ አንዳቸውም እጃቸውን አላነሱም ነበር። አንዲትም ሰው ቃላቸውን አልተነፈሱ። ቆይ እኔ ከከተማ ወጥቼ መንከራተት ይገባኝ ነበር? ይህ ነው ለቴምዝ ያልኩት እውነታ ወይስ እኔ ራሴ ፈልጌ ነው የተባረርኩት? መሆን ወይም አለመሆን እዚህ ላይ ነው ችግሩ። የድል የፈተና አለንጋ ሲወናጨፍ መስፈንጠሩ፣ በሐሳብ ግርፊያ መሰቄቱ፣ ችሎታ አፍኖ ማደሩ፣ ወይስ የመከራን ማዕበል ተጋፍጦ ጦሩን ከጦር ተጋትሮ ወቅቶ ድል መምታት እስኪነቀል ከነሱ የቱ ነው ለሰው ልጅ ክብሩ? መሞት፣ መተኛት፣ ማንቀላፋት፣ እስከ መቼም ባለመንቃት፣ ለስንቱ ቆሽት መቃጠል ማምለጥ ሰው ከመሆን ስጋ የሚጸለይለት ሲሳይ ነው የምኞት ሁሉ አላት። ለእንቅልፍ ሲባል መሞቱ፣ የሰላም ህልም ማየቱ፣ በሞት እፎይታ ማግኘቱ፣ የሰላም ህልም ማየቱ። ህልም አልኩ እንዴ? እሱ ነው ጉዱ። አዎ በሞት የእንቅልፍ ዓለም ደግሞ የህልም ወግና ሽጉዱ ቢኖር የሰላምን ድባብ የጸጥታን ሹሩሩ የሚያውክ አይነት አይሆንም። ይታገዳል መጣሩ። ይማሽ ጉፋያ ስጋ ሲደመደም መቃብሩ እዛ ላይ ይገታል ግብሩ። ኑሮ የሚሉት ጥንቅጥ እንቅልፍ ላይ ነው ድንበሩ። የጊዜን ግልምጫ አለንጋ ለምን ይዘልቋል ተገርፎ? የአጥቂን ጥቃት ተሸክሞ በጥቢተኛ ተዘልፎ በተናቀሽ ፍቅር ቁርጠት በህልውና አምጦ በስጋ ግብር ተዋርዶ በአንደበት እልፊት ተዘልፎ በመተያ ተገርፎ በአስተሳሰብ ተቆልፎ የጊዜን ግልምጫ አለንጋ ለምን ይዘልቋል ተገርፎ?
ወደ እንቅልፍ ዓለም አምልጦ ከዚህ ጣጣ ለመገንጠል በገዛ እጅ በአንድ እጁ ቤት ሲቻል ለመገላገል ገና ከሞትስ ቀጥሎ ከእንቅልፍ ዓለም ባሻገር ምን አለ የሚሉት ስጋት የተፈጥሮ መጠራጠር ከዛሽ ካልታወቀች ሀገር አይነ ስጋችን ካላያት የሄደባት መንገደኛ ከቶ ካልተመለሰባት ፍቃዳችን እያቅማማ ከእንቅልፍ ዓለም ከመሰደድ ያዘወተርናትን ፍርጃ እያስታመምን መለማት መርጠም መሆኑ አይሳትም ያልታየ ሀገር አይናፍቅም ቢያሰኝም አይታወቅም በምናውቀው ስንሰቃይ የማናውቀውን ፈርተን በህሊናችን ማቅማማት ወኔያችንን ተሰልበን ከዕለት ወደ ዕለት ተስበን ከአባቶች በወረስነው ገድ እየደቀቅን በጓተት በጥንቱ ልማድ በሀሳብ ጭጋግ ስንዋይ መንፈስ ንቁነት ያራጎት ምግባር አማሃይ መንቀሰው ሳቁ እያደር ከህሊናችን ይደመሰሳል ትርጉም ሰው የመሆን ህመም ስሩ የመኖር ወይስ ያለ መኖር እዚህ ላይ ነው ችግሩ አይደለም ሞሮ አየ በግድ ነው አርበኛ ነው በግድ ጓደኛ ነዲያው ባይሆን ጠይቀው ድሮ ዘኬ ትምህርት የተቀረፋ ባልደረባዬ ነበር አርበኛውኛ አላውቅም ሞሮ ጀግናሙኛ አላውቅ ዘኬ ላይ እንኳን የምሻማበት ድፍረት አልነበረኝ ነዲያውን ጠይቀው እኔ ሰው ነኝ እንደማንም ሰው ልክ እንዳንተ ማንም ምንም የሌለኝ ማንም ሰው ነኝ ሞሮ ተራ ሰው ተራ ይኸው ልቤ ሞሮ አሁን የጀግና ልብ ነው ይይዙብኝ ይገርፉብኝ ይሰቅሉብኝ ሰበብ ያጡ ጀግና ነህ ብለው ከጀግና አቆራኝተው ገረፉኝ እንጂ አሁን የልቤ ጀግና ልብ ነው ሞሮ የጀግና ልብ ነው አቆራኝተው ገረፉኝና መስክርበት አሉኝ ሞሮ ቀጠቀጡኝ ገረፉኝ ይኸው ሰውነት ይኸው አካላት ቀጠቀጡ ገረፉኝ መስክርበት አሉኝ ያመለጥኩ መስሎኝ መሰከርኩበት ተፋውበት አሉኝ ተፋውበት አረው ግን ሳቁብኝ ስጋዬን በጉማሬ ነፍሴን በሐሰት አራቅቶ ካሳደፉኝ በኋላ ግን ሳቁብኝ ሞሮ እሱም ጸጥ ብሎ አየ ጸጥ ብሎ ህቅ ብሎ ባይኑ አዝኖና ተክዞ ሳያናግረኝ ብቻውን ሄደ ብቻውን ሞተ የዳንኩ መስሎኝ ነው ሰው በስጋ ብቻ የሚድን መስሎኝ የመሰከርኩበት በላይ ዘለቀ በስጋ እንዳየኝ እንደታዘበኝ በጸጥታው ብቻ እንደገረፈኝ ሳያናግረኝ ብቻውን ሄደ ብቻውን ነፍሱን በመንጠቆ ተራቆተ ሄደ አይኑን ባይኔ እንዳየ በአደባባይ ህይወቱ ጥላ ተነጥላ በህሊናዬ ውስጥ ቀዘዘች እንጂ እኔ ጀግና አይደለሁም ሞሮ ጀግና አትበለኝ ፈሪ ነኝ ፈሪ